سلام سلام زاد القمر ليل كل ملا فتل اكثر كلام ليل كل ملا سلام سلام زاد القمر ليل كل ملا فتل اكثر كلام ليل أرتيس بوليس أرتيس بوليس. ጤና ይስጥልን ተመልካቾቻችን እንዴት ሰነበታችሁ? የአዲስ ፖሊስ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ ሊደርስ እነሆ በዝግጅት ላይ ይገኛል። ኢንስፔክተር አልማዝ አባይነ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ፕሮግራሙን እያስተዋወኳችሁ አብራያችሁ ቆያለሁ። አብሮነታችሁ ከኛ ጋር እንዲሆን ባክብሮት ጋብዛለሁ። ቀዳሚ ወዳደረግነው ፕሮግራም እንሸጋገር። እንግዲህ ባለፈው እሁድ ዳር 11 ቀን ታላቁ ሩጫ በአዲስ አበባ ከተማ ደረጃ ተካሂዷል። እዚህ ቦታ ላይ እንግዲህ ባልደረባችን ኮንስታብል አባይነህን ይማየው ተገኝቶ ነበር። ስለመቻቻል ተተኪት ውልድን ከማፍራት አንጻር ያለውን ነገር አንዳንድ አካላትን አናግሮ አንድ መሰናዶ አዘጋጅቶልናል። ይሄንን ፕሮግራም ቀዳሚ አድርገናል። ከፕሮግራማችን ጋር መልካም ጊዜ። ሰላም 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 ላቆርጫ በኢትዮጵያ ላይ ሁለተኛ ጊዜ በከተማችን አዲስ አበባ መነሻውንና መዳረሻውን መስቀል አደባባይ አድርጎ ከፍተኛ የመንግስት ባለስልጣናት ኢትዮጵያን ባለም ሰማይ ላይ ያስጠሩ ብርቅዬ አትሌቶቻችንና በርካታ ህዝብ እንዲሁም የውጭ ሀገር ዜጎች በተገኙበት ህዳር 11 ቀን 2015 ዓመተ ምህረት በሰላም ተካሂዷል። ከተራው ሰማይ ሽርግቦች ይብረሩ ህዝባችን በሰላም መትላሽ አደባባይ ስፖርታዊ ውድድሮችም ሆኑ ታላቁ ሩጫ በየአመቱ መካሄዳቸው የሀገራችንን ብሎም የመዲናችንን አዲስ አበባ ገጽታ በመገንባት የቱሪስት መስህብ ከመሆንም ባሻገር አንድነትን መቻቻልን ፍቅርን የማጠናከር ጉልበትና ጥቅም እንዳለው አትሌት መሰረት ደፋርና የውድድሩ ተሳታፊዎች ገልጸዋል። የሀገራችንን ገጽታ በጣም በትልቅ ሁኔታ የሚቀይር ነው። በተለያየ ዓለማት በተለያዩ ሰዎች ኢትዮጵያ ጥሩ እንዳልሆነች ኢትዮጵያ ሰላም እንደሌለ ለሚ አስቡ ሰዎች ይሄ ኢትዮጵያ የተለያየ ችግሮች ቢኖሩብንም ጎን ለጎን ግን እንደ ታላቁ ሩጫ የሆኑ ውድድሮች ልማቱም እየተካሄደ ስለሆነ ይሄ ታላቁ ሩጫ ውድድር በጣም ትልቅ ገጽታ የሚፈጥር ነው። ዛሬ እንደተመለከትነው በውድድሩ ላይ መላ የኢትዮጵያ ህዝብ ነው የተወዳደረው። እንግዲህ ማንንም ከማንንም ተመራርጦ አይደለም። ይሄ አንድነታችን ዛሬ በውድድር ላይ የምናሳየው ነገር አብረን መሮጥን አብረን መጨፈርን ያንን ሁሉ ነገር ሁላችንም አንድ ሆነን በአንድነት አገራችንን ካለችበት ነገር አውጥተን የተሻለች ኢትዮጵያ ለማድረግ ሁላችንም የየበኩላችንን አስተዋጽኦ ማድረግ ይጠበቅብናል። አሁን ይሄ ሁሉ የመጣው እኔ ሲጀምር 32000 ብቻ ነበር። ማን 12000 አሁን 42000 ገብቷል። ይሄ አንደኛ ሰላምን ያመጣል፣ ሁለተኛ ደግሞ መዋደድን ያመጣል፣ ሶስተኛ የራስህን ጓደኛህን ታገኘዋለህ፣ አራተኛ ለቱሪስት ትልቅ ገቢ አለው። ይሄ ውድድር ሁሌም የሚጠበቅ ነው። አንድነትን የሚያጎለብት ነው። መቻቻልን ይሄ ሶሻል ላይፍን በደንብ የምታይበት ነው። አንዱ ከአንዱ የሚረዳዳበት እየተዝናና የሚማርበት ሌላውን የሚጠቅምበት ነው። በጣም ደስ የሚል ውድድር ነው። በታላቁ ሩጫ ውድድር ላይ በ10 ኪሎ ሜትር የተወዳደረችው የአዲስ አበባ ፖሊስ አትሌት የሆነችው መስታወት ፍቅር በሴቶች የሁለተኛነትን ደረጃ ይዛ አጠናቃለች። በውድድሩም ደስተኛ መሆኗን ጠቅሳ ሰላምና ስፖርት የማይነጣጠሉ የአንድ ሳንቲም ገጽታ ናቸው ብላለች። አሪፍ ነው፣ ደስ ይላል። ከባድ ፉክክር ነበረው፣ ደስ ብሎኛል ሁለተኛ በመምጣቴ። ከምንም በላይ ደግሞ የጸጥታው ሁኔታ ጸጥታውም ደስ ይላል፣ አሪፍ ነው። ስፖርት ፍቅር ነው፣ ሰላም ሰላም ነው፣ ደስ ይላል፣ አሪፍ ነው። ሁሉም ለራሱ እንዲተባበር ለራሱ ፍቅር አንድነት እንዲኖረን እላለሁ። በቃ ከምንም በላይ ሰላም ነው፣ ሰላም እንዲኖረን ሁሉም ይተባበር እላለሁ። እንዲህ አይነት ውድድሮችም ሆኑ በአብሮነት የሚከበሩ በዓላት ሰላምን ከመስበክም ባለፈ ሀገሩን ወዳድ ለሰላም ዘብ የሚቆም ከጥላቻ ይልቅ ፍቅርን አንድነትና መቻቻልን ሰባኪም ተተኪ ለመገንባት ትልቅ ሚና ይኖራቸዋል። የተለያየ ካምፓኒ ብቻ ሳይሆን የተለያየ ማህበረሰብ የተለያየ ብሔረሰብ
بفكر يتغففان مهد انكوان ما يتشالون بفكر عبران قوزون ديت اندى تقوازنو انا ايه تالاق فكرنو لاغر سلام فكرنو ايه لهزعانات تتاكي لاغراتشن تلك عرايانا تلك فايدا تلك استواتو يعلو تالاق سلام بزي ملكونو ميقنبو سلام باندنتنو سلام بفكرنو سلام بابرونتنو ايه تالاقو روچا بتام فكرنا وسلام نو ممكن يا توم بزو أنا أتوجهون أبرو يروتو نو كاباتو تشاچو كار إيه نعكر ما لذي نو عندنا نعكر شيء جي مت بتاعه توم إيه نعكر نداي نو كذب في توم أيتوال عون دمو بل تنداي نعكر دمو ليلام هيدون دين نعكر من هاد نعكر نالا بوليسوم نعكر أدارا تركابي مهونون سلام نك لوم سلام أي نعكر نو متايو كلهم بوليسوم يعني يوم يعني فتاتشو من بلو تبابرو نو كلهم عندنا أيتوال نو أنتم هذه جملة كذا نحن نجاي من ميارا غونا كذا ما إنتي إنتي أنت نقدر خوشي ثام خان سايس سما متشو مبلو لاورا يجلا للجو تلو قاد نيو تشو دسيرن بس هي تمار كذ سلام نتر نفكر نتر نيتوار كذ لا نجا لك أتاي وثولت من دنا عاون ك ودفيت كذي بقول لك أسي سرات سلام نافاكي سلام فلاجي ونثولت ودفيت عندي فتر يا دركان كلن زينت نكر هبرة سو ለወደፊት ለሰላም ተነሳሽ የሚሆንበት መንገድ ይሄ ነገር አንድነትን እንዲጠነክር ያደርጋል። እንዲህ አይነት ነገሮች መካሄዳቸው በተለይ ለልጆቻችን ማስተማር ያለብን አገርን እንዲወዱ አገራቸውን እንዲወዱ ፍቅር እንዲኖረን አንድነት እንዲኖረን መከፋፈል እንዳይኖር መጀመሪያ የቤተሰብ ኃላፊነት አለው። እንዲህ አይነት ውድድሮች ደግሞ በጣም ትልቅ አስተዋጽኦ ይኖረዋል። ማለት ነገ የሚረከቡት ወጣቶች ስለሆነ ከኛ የሚያዩትን ስለሆነ የሚያዩት እኛ ለልጆች ለወጣቶች መጥፎ ነገርን ሳይሆን ጥሩ ነገርን መተሳሰብን አንድነትን ማሳየት ይጠበቅብናል። በቃ ሁሉም ቤር አንድ ላይ ሲሮጥ እንዲህ ሁሉም ኢትዮጵያዊ ደስ አይልም? ኢትዮጵያዊነታችንን መግለጽ ማለት እኮ ነው። ስለዚህ ነው በጣም ደስ ብሎኛል። ልጄን እኮ ሰላም ስለሆነ ነው ይዣት የመጣሁት። ቀጣይ ደግሞ ሌላም ልጅ አለኝ ይዤው እንደምመጣ አርግጠኛው አገር ሰላም ስለሆነ ማለት ነው። አድግ እሱም ይመጣል። ለነገ ትውልድ እንግዲህ ያው እንደያየችው ነው ደስቷን አይተዋል። ከተራው ዘማይ ሽርግ ቦቺ ብረቱ ህዝባይ ሽሽ በሰላም መትላሽ ይደሩ ለትቋም ባወዛት ዘይነት አትለል እንጀ ታላቁ ሩጫ በሰላማዊ መልኩ እንዲጠናቀቅ ማህበረሰቡ ለጸጥታ ካላስ ያደርገ የነበረው ድጋፍና ገዛ የሚያስደንቅ ሲሆን አሽከርካሪዎች በተለያየ ኩነቶች መንገዶች በሚዘጉበት ወቅት በቅንነት ተባባሪ በመሆን ከፍተኛ ሚና መጫወታቸውን ሻለቃ ኃይለ ገብረስላሴ ተናግረዋል። አሁን አንድ ነገር ዛሬ አሁን ይሄ ውድድር ለ3 ለ4 ሰዓቶች ድረስ ወይ እስከ 5 ሰዓት ለሚፈጅ ሊደጋ ይችላል። እኔ ወገኖቼን እዚህ አዲስ አበባ ነዋሪዎችን መንገዱ የተዘጋው በጣም እነሱ በፍለፊት ለማያቁት ወደፊት ግን በተዘዋዋሪ የሚከፈላቸው ትልቅ ስጦታ ነውን በየምለው ለምን ቢባል ዓለም ላይ ለምሳሌ ያለፈው ሳምንት ኒውዮርክ ማራቶን ተካሂዶ ነበር። ታይም ስኩዌር እንኳን ለቀና ለሰዓታት ለደቂቃ ማይዘጋ 12 ሰዓት ሙሉ ተዘግቶ ነበር። ታይም ስኩዌር በጣም ምንብርቱ ይሄ ምንድነው ቤኔፊት ስላለው ነው። እና በዚህ አጋጣሚ በጣም አርጌ አመሰግናችኋለሁ። ለበጎ ነገር ነው ይሄ። ለኢትዮጵያዊ የተከፈለ መስዋዕትነት ነው። ለሀገራችን የከፈልነው መስዋዕትነት ነው። ኦፍ ኮርስ እኔም ራሴ መኪና ስነዳ መንገድ ሲደጋብኝ እንደምበሳጭ ሁሉም እንደምበሳጭ ይገባኛል። እና በጣም እናመሰግናችኋለን። ወንጀልን በመከላከል ሰላም የሰፈነባት ሀገርና ከተማ ለመፍጠር የአዲስ አበባና የፌደራል ፖሊስ ከሌሎች የጸጥታ አካላት ጋር በመሆን እየሰሩ የሚገኝ ሲሆን እንደ ወትሮ የአንድነት ተምሳሌት የሆነው ታላቁ ሩጫ በኢትዮጵያ በሰላም እንዲጠናቀቅ አስቀድሞ ቅንጅታዊ ስራዎች በመሰራታቸው ውጤት ታርክ ሆኗል። እኛ ምናደርገው ምንድነው ለዚህ ሩጫ ቀደም ተብሎ ዝግጅቶች ስናደርግ ቆይተናል። ከሩጫ በፊት ተዘጋጅተን አሁን እንደምታዩት ሩጫው በሰላም እንዲከናወን በማድረግ ላይ አባላቶችን በተገቢው ቦታ ሰዓት ተሰማርተን ያለውን ይሄ ነገር በሰላም እንዲጠናቀቅ የማድረግ ስራ እየሰራን እንገኛለን ማለት ነው። ህዝባዊ ባላትም ሲሆን ሃይማኖታዊም ሲሆን እነዚህ አይነት ታላላቅ
እንትኖች ሲኖሩ በጋራ ነው የምንሰራው ከህብረተሰቡ የፖሊስ ስራ ከህብረተሰቦች ምንም ውጤት ይሄን ያህል ነው የሚሆነው ፖሊስ በኋላነት ትልቁ ወንጀልን መከላከል ነው ወንጀል እንዳይፈጸም መከላከል ነው ወንጀል ተፈጽሞ ሲገኝም ምርመራን የማጣራት ስራና ተጠያቂዎች በህግ አግባብ እንዲጠየቁ የማድረግ ስራ ነው በኋላነት ምን ጊዜም ፖሊስ ሰላምን የማስከበርና ጸጥታውን የመቆጣጠር ይሄንን ታላቅ ሩጫ ማስመልክቶ ቀድሞ የተሰሩ ስራዎች አሉ ዛሬም ቢሆን በዚህ ፕሮግራም ላይ ከ10 ሰዓት ጀምሮ የፖሊስ አባሎቻችንና አመራሮቻችን ስራ ላይ ከ10 ሰዓት ጀምሮ ስራ ላይ የነበሩና ከሌሎች የጸጥታ አካላትና የፍትህ አካላት ጋር እንዲሁም ከህብረተሰቡ ጋር በመሆን አብሮ በጋራ የተሰራ ስራ ነው የኛ ህዝብ በዋናነት ሰላም ፈላጊ ነውና ሰላሙ እንዲጠበቅለት ነው የሚፈልገውና አሁን ህብረተሰቡ በጣም ደስ በሚል ነው ለፖሊስ ትልቅ ገዛ በመስጠት ወንጀልን ለመከላከል ወንጀል ፈጻሚዎችን አሳልፎ በመስጠት ትልቅ አስተዋጽኦ እንትን እያለ ያደረገው አሁን ህብረተሰቡ ነውና በጣም ደስ ይላል የህብረተሰቡ ድርሻ በጣም ነው ደስ የሚለው ሰላም ለነገ የማይባል አዘውትሮ መስራትን የሚሻነውና ዛሬም ብቻ ሳይሆን ሁሌም ፀሐይ ብርዱ ሳይበግራቸው የማህበረሰቡን ደህንነት ለማረጋጋት የጸጥታ አካላት ያበረከቱት ያለው አስተዋጽኦ ከፍተኛ መሆኑን አትሌት መሰረት ደፋር ሻለቃ ኃይለ ገብረስላሴና የሩጫው ተሳታፊዎች ገልጸዋል። በእውነት በተለይ ዘንድሮማ ያለ መሻሻል የሚገርም አይነት ነበር። ሴኩሪቲ አጠባበቁ ፍተሻው የህዝቡ እንትን ደሞ የመጡበት መንገድ ሪሊ በጣም ኮርተንባቸዋል ፖሊሶች እንወዳችኋለን በዚህ ውድድር ላይ የተሰማራችሁትን ፖሊሶች በሙሉ ኢንክሉዲንግ ዘ ማርሽ ባንድ ጭምር ማለት ነው በጣም ነው እናመሰግን በጣም የሚገርም ነው በጣም ጸጥታ ኃይሉ በጣም እውነት ሊመሰገኑ ይገባል መንገድ ጀምሮ እስከዚህ ድረስ ባለው ነገር በጣም ጥሩ ሁኔታ ነን ያለው በጣም እኔም ተደንቄያለሁ በቃ እነሱ ይሆነ እንደነገርኩ ነው የሆነ ዝግጅት በነበረ ቁጥር ባለም ቁጥር በተካሄደም ቁጥር አለ የጸጥታ አካላት ትልቅ መስዋዕትነት ነው የሚከፍሉት ሲፈትሹም በስነ ስርዓት ነው እንደነገርኩ ነው ያየሁት ነው መናገር ያለ እነሱ አይሆንም አሁን በዚህ ሰዓት ስንት የጸጥታ አካላት ስራ ላይ ነው ያለው ስለዚህ ትልቅ ምስጋና ይገባዋል ለጸጥታው አካል በሙሉ እንዲሁም ላሽከርካሪ ይሄን መንገድ ትቶ ሌላ መንገድ ላይ እየተንቀሳቀሰላለ ደስ የሚል ፍተሻቸው ሁሉ ነገራቸው ደስ የሚል ለሊት ተነስተው ብርድ እየተቆሉ ለማን ሲሉ ነው ለኛ ሲሉ ነው ለሌላ ሰው እኮ ለሌላ ሀገር እኮ አይደለም ለኛ ሲሉ እኛ በሰላም ወተን በሰላም እንድንገባ እነሱ ናቸው ያሉን እንግዲህ እነሱን ፈጣሪ ይጠብቃቸው ሌላ ምንም አይደለም ሁሌም ቢሆን ወገን በሰላም ወጥቶ ይገባ ዘንድና ሰላም የሰፈነበት አካባቢ ከተማ ብሎ ማገር ለመፍጠር አንድ በመሆን በቅንጅት የበለጠ በቀጣይ ምን እንደሚሰሩ ያነጋገርናቸው አካላት ገልጸውልናል ከዚህ የበለጠ ደግሞ ጠንክረን የተሻለ ስራ መስራትና ህዝባችን በሰላም ወጥቶ በሰላም እንዲገባ ሰላምን የማረጋጋት ስራ ነው መስራት ያለብን ዋናነት ፖሊስ ብቻውን አይደለም ስራ ከህብረተሰቡ ጋር ስለሆነ ህብረተሰቡን በማሳተፍና በጋራ በመሆን ሰላም የማስጠበቅ ከዚህ የተሻለ ሰላም የማስጠበቅ ስራ እንሰራለን ብዬ አስባለሁ እኔ ግዴታዬ ነው ራሴም ሰፈር ላይ ጠብቃለሁ የሚመጣ ስውር ነገር ሲመጣ ግዴታ ለፖሊስ ተቁመ ይሄ ነው ተላለ ፖሊስ ይመጣል ያናግሯል ሰላማዊ ሰው ከሆነ ይሄዳል ሰላማዊ ሰው ካልሆነ ይገባል ይሄን ነገር አጠናክሬ ለመቀጠል ከፖሊሱ ጋር እጅና ጓንት ነኝ በይበልጥ ነው አሁንም ፖሊስ እንደ ፖሊስነቱ እንዳለ ሆኖ ከህብረተሰቡ ጋር የሚሰጣውን ነገር በጣም ጥብቅ በሆነ ቁርኝነት እየፈጠረ ከዚህ በበለጠ አጠናክሮ እየቀጠለ የተሻለ ውጤት የተሻለ ሰላም የሚሰፍንበትን መንገድ በመስራት ላይ ነው የምንገኘው ከዚህ በበለጠ እያጠናከርነ ነው የኛ ስራ ከህብረተሰቡ ውጭ ሊሆን ስለማይችል ይሄንን እኛም በበኩላችን በውስጣችን የራሱን የቻለ አሰራራችን እያጠናከርን ከህብረተሰቡ ጋር ይበልጥ ያለውን ነገር ደግሞ ያዳበርነበት ምን ሄደውን ሲስተም እየተፈጠረ ነው ያለው ማለት አንድ ሆኖ በመቻቻልና ባብሮነት አምሮና ተውቦ ለሀገሩና ለአካባቢው ሰላም መትጋት መስራት ከእያንዳንዱ ዜጋ የሚጠበቅ ኃላፊነት እንደሆነ እንግዶቻችን በመልክታቸው አሳስበዋል በጋራ ሆነን ወንጀልንም እንከላከል በጋራ ሆነን ትራፊክንንም እናሳልጠው በጋራ ፖሊስ አንጠብቅ እኔ በተዘዋወርኩባቸው የአውሮፓ የአሜሪካ ሀገሮች ፖሊስ በሌለበት ያስቆመናል ፖሊስ የለም ማን ነው ስንል ህዝቡ ነው ለካ ፖሊስ ሰላም ህይወት ነው ሰላም ፍቅር ነው ሰላም ካለ እድገት አለ ኢኮኖሚ አገራችን ታድጋለች አገራችን በእድገት ጎዳና ላይ ያለችው ሰላሟን ተጠብቀን ከተጓዝነ ከምስራቅ አፍሪካ በጣም ታላቅ አገር ነች ኢትዮጵያ እና ለሰላም ከኔም ካንተም ከማህበረሰቡ ዘመቆም አለብን ሰላም የአንድ አካል የጸጥታው አካል ብቻ ሳይሆን የህዝብ ነው ሰላም ሰላምን አጠናክረን መቀጠል አለብን በመቻቻል በአብሮነት በፍቅር
باندنت طبقاو مندنو اندنزي عينت باالات سيون برتسبو ميدرقو كلكلاواچ لينورو يچلالو اندنيا لنزا نغروش تباباري مون مچالالبت ولتنيا ايه باالات ازباوي ميون ايمانيتاي باالات سيون ايه باال يني نو ايه بسلام ديتناكك ديتناكك ين نغر ما يبكلين استواصو ما درغ قالبني بلو هولم سو اند بوليس አስቦ መንቀሳቀስ መቻል አለበት ማለት ነው። ኢትዮጵያዊ ነኝ የሚል ሁሉ ለሰላም ማገዝ መጣር ይጠበቅብናል። ያለችን ሀገር አንድ ስለሆነች እቺ ሀገራችንን በሚንችለው መንገድ ሁሉ ወደ ሰላም እንድትመጣ ሁላችንም መስራት ማገዝ ማበረታታት ይኖርብናል። ህብረተሰቡ በየአካባቢያችን እያንዳንዳችን የኛ የማህበረሰብ አቀይ ፖሊስ አገልግሎት አለ በየአካባቢያቸው ወንጀል እንዳይፈጸም መከላከል ፖሊስን አግዘው ወንጀል ተፈጽሞ ሲገኝ ደግሞ ለፖሊስ ጥቆማ በመስጠት ወንጀል ፈጻሚዎች በጋጋም እንዲጠየቁ የማድረግ ስራ መሰራት አለበት ብዬ አስባለሁ። ወጣቶችን ህፃናቶችን ስለሰላም መስበክ አለብን። ካሁኑ ነው ወጣቶችንም ህፃናቶችንም መስበክ ያለብንና ትልቅ የህብረተሰቡ የፖሊስም ሆነ የህብረተሰቡ ትልቅ ኃላፊነት አለበት ብዬ አስባለሁ። ተመልካቾቻችን እንደዚህ አይነት ክንውኖች ሲከናወኑ እንግዲህ የናንተ ተባባሪነት ከፍተኛውን ድርሻ ይዛል። አሽከርካሪዎች አማራጮቻቸውን እንዲጠቀሙ ህብረተሰቡ በሩጫው ስፍራ እንዳይገባ ሲባል አማራጮን በመጠቀም የሚያደርገው ትብብር ከፍተኛ ነውና እንደዚህ አይነት ክንውኖች ሲከናወኑ ተባባሪነታቸው አሁንም ይቀጥል እንላለን። አሁንም እንሸጋገረው ወደ ዜናዎቻችን ነው። ዜናዎቹን የመራን ኢንስፔክተር ተዘራፍ ሾር ከናንተ ጋር ቆይታ ሊያደርግ እየጠበቀ ነው። ወደዚያው እንሄዳለን። እናስተለን ክብራትና ክብራንተ መልካቾቻችን ከአዲስ ፖሊስ ዜናዎቻችን ጋር ኢንስፔክተር ተዘራብ ሽር ነኝ። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ በባጃጅ ትራንስፖርት አገልግሎት አሰጣጥና በጸጥታ ዙሪያ ከተለያዩ ባለድርሻ አካላት ጋር ውይይት አካሄደ። ኮንስታብል ዓለም ልጃለም ተጨማሪ ዘገባ አለው። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በመዲናዋ በባጃጅ ትራንስፖርት አገልግሎት አሰጣጡ ላይ በሚስተዋሉ ችግሮች ዙሪያ ከባጃጅ ባለ ንብረቶች ከአዲስ አበባ ፖሊስ አመራሮች ከአዲስ አበባ ስራ ድል ፈጠራ ኢንተርፕራይዝ ከትራፊክ ማኔጅመንት ኃላፊዎችና ከአዲስ አበባ ትራንስፖርት ቢሮ ጋር ውይይት አድርጓል። የአዲስ አበባ ትራንስፖርት ቢሮ ምክትል ቢሮ ኃላፊ ኢንጂነር ዳዊት ዘለቀ በመዲናዋ የባጃጅ ትራንስፖርት አገልግሎት አሰጣጡ ላይ የሚስተዋሉ ችግሮችና የቀጣይ ትኩረቶችን አስመልክተው ለውይይቱ መነሻ ጽሑፍ አቅርበዋል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በውይይቱ ላይ ባደረጉት ንግግር ባለ 3 እግር ተሽከርካሪዎች ሌሎች የትራንስፖርት አማራጮች በለሉባቸው አካባቢዎች የሚሰጡት የትራንስፖርት አገልግሎት የሚበረታታ መሆኑን ገልጸው በአሁኑ ነባራዊ ሁኔታ የባጃጅ ትራንስፖርት ለከተማዋ ሰላምና ጸጥታ ስጋት እየሆነ በመምጣቱ ከመመለከታቸው አካላት ጋር በመሆን ህግ የማስከበር ስራ ይሰራል ብለዋል። ኦብጀክቲቭም የትራንስፖርት ሲስተሙን በተሻለ መልኩ ተደራሽ ባልሆነባቸው ሁኔታዎች ላይ እንዲሆን ማስቻል ግን እሱ ይሁን ሲባል ደግሞ ከህግና ከስርዓት ውጪ በሆነ አግባብ መሄድ መንቀሳቀስ ደግሞ እሱናው ደግሞ በቀጣይም ብቻ ሳይሆን በትኩረት መታየትና በፍጥነት መስተካከል የሚገባው ጉዳይ እንደሆነ ማየት ያስፈልጋል ማለት ነው። አሁን ባለው ነባራዊ ሁኔታ የባጃጅ ትራንስፖርት ሰርቪስ የምትሰጡ አካላት በተለይ ደግሞ እነሱን የምታስተባብሩ እዚ የማህበራቶች አመራሮች በደንብ ይዛችሁልን እንድትሄዱ እንፈልጋለን። አሁን ላይ የከተማዋ ቁጥር አንድ የጸጥታ ስጋት እየሆነብን ያለው የባጃጅ ትራንስፖርት የሚሰጡ አካላት ናቸው። ይሄን በደንብ መውሰድ ይጠይቃል። ችግሮቹ ቅድም ካለሳቸው በጣም በከፋ ሁኔታ ነው ከተማውን እየናጠ ያለው ማለት ነው። በተለይ 8ቱ ክፍለ ከተሞች ላይ። ስለዚህ ይሄንን ልጓም ሊፈጅለት ይገባል። ከዛሬ ጀምሮ የህግ የማስከበር ስራ በደንብ የሚሰራ ይሆናል ማለት ነው። የአዲስ አበባ ፖሊስ የማህበረሰብ አቀፍ ፖሊስ አገልግሎት ዳይሬክተር ረዳት ኮሚሽነር ፋሲካ ፋንታ እንደተናገሩት በከተማችን የሚታዩ ህገወጥ ተግባራትን በአንድ አካል ብቻ መከላከል ስለማይቻል ሁሉም የድርሻውን ሊወጣ ይገባል።
መጀመሪያ ህገ ወጥነቱ መጥፋት አለበት። ህገ ወጥነት ላይ ፖሊስ አይደለም ሰላምነት ጸጥታ አይደለም ሌላ ትራንስፖርት የሚመለከተው አካል አይደለም እያንዳንዱ ባለቤት ነው ህገ ወጥነቱን በመከላከል ቁርጠኛ መሆን ያለበት። ካልሆነ የውሸት ንግግር ነው የሚሆነው ማለት ነው። ህገ ወጥነቱን ህገ ወጥ ነው ማለት ያስፈልጋል። ሌባን ደግሞ ሌባ ነው ማለት ያስፈልጋል። ስለዚህ በዛ ላይ እኛ መስራት የሚገባን ከእናንተ ጋርም በጋራ ሆነን በትብብር መንፈስ እንሰራለን። በውይይቱ የተሳተፉ የባጃጅ ባለንብረቶች በበኩላቸው የከተማችንን ሰላምና ጸጥታ ለማረጋጋት የውይይቱ ፋይዳ እየጎላ መሆኑን ገልጸው ያገኙትን ግንዛቤ በተመሳሳይ የትራንስፖርት ዘርፍ ላይ ለተሰማሩ አሽከርካሪዎች እንደሚያስተላልፉ ተናግረዋል። በከተማችን የሚገኙ ቅርሶች በአግባቡ ተጠብቀው ለትውልድ እንዲተላለፉ ለማስቻል ከሚመለከታቸው ባለድርሻ አካላት ጋር በቅንጅት መስራት እንደሚገባ ተገለጸ። ለባለድርሻ አካላቱ የግንዛቤ ማስጨበጫ ስልጠና ተሰጥቷል። ዋና ኢንስፔክተር ጋሻው በዛ ተስፋዬ ተጨማሪ ዘገባ አለው። በከተማችን ያሉ ቅርሶች እንዲጠበቁ ለትውልድ እንዲተላለፉ ለሌብነትና ለሽያጭ ተጋላጭ እንዳይሆኑ በሚደረገው ጥረት የበኩላቸውን አስተዋጽኦ እንዲያበረክቱ ለማድረግ የኢትዮጵያ ቅርስ ጥበቃ ባለስልጣንና የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ በጋራ በመሆን ጉዳዩ ለሚመለከታቸው ባለድርሻ አካላት የግንዛቤ ማስጨበጫ ስልጠና ሰጥተዋል። በአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ባለሙያ መምህር መክብብ ገብረማርያም ከአዲስ ፖሊስ ጋር ባደረጉት ቆይታ ቅርሶችን ጠብቆ ለትውልድ ማስተላለፍ እንዲቻል ጉዳዩ ከሚመለከታቸው አካላት ጋር በቅንጅት መስራት እንደሚገባ ገልጸው በዚህ ዙሪያ ቀደም ሲል ከአዲስ አበባ ፖሊስ ጋር የተደረሰውን ስምምነት በማጠናከር ቢሮ ትኩረት ሰጥቶ ይሰራል ብለዋል። ከአዲስ አበባ ፖሊስ ኮሚሽን ጋር እና በየደረጃው ካሉ በዋናነት ግን ከአዲስ አበባ ፖሊስ ኮሚሽን ጋር በጋራ በመሆን መስራት እንዲቻል ቀደም ሲል አብሮ የመስራት ፊርማ ተፈራርሞ እንደነበረ እናቃለን። ይሄንን ግን አሁንም ቢሆን በጣም ተጠናክሮ ይሄንን የፊርማው ማለት በጋራ ለመስራት የሚያስችለው ተቀናጅቶ መስራት የሚያስችለው የጋራ ስምምነቱ አሁን መጠናከር አለበትና ስለዚህ አሁን ፖሊስ ከኛ ጋራ በጣም እጅና ጓንት ሆኖ እየሰራ ነው። ማንኛውም ችግር በሚፈጠርበት ሰዓት ስልክ በመደዋወል ወይም ደግሞ ደብዳቤ በመጻፍ ጥፋት በቅርሶች ላይ ጥፋት ያደረሱት ደግሞ በህግ ተጠያቂ እንዲሆኑ ለማድረግ በመናደርገው እንት ላይ ርብርብ እየተደረገ ነው። ያነጋገረናቸው የስልጠናው ተሳታፊዎች በበኩላቸው ቅርሶች የሀገርና የህዝብ ሀብት እንደመሆናቸው በቱሪዝም ዘርፍ በሚጠበቀው ልክ ገቢ ማምንጨት እንዲችሉ ለሚደረገው ጥበቃ በቅንጅት መስራት እንደሚያስፈልግና በተወከሉባቸው ተቋማት ስር ለሚገኙ ቅርሶች ደህንነት የድርሻቸውን ኃላፊነት እንደሚወጡ ተናግረዋል። ቅርሶቹ የሀገር ሀብት እንደመሆናቸው መጠን ከዚህ በፊት የነበረ የመላላትና የቸለልተኝነት ጉዳይ ተወግዶ ጥልቅ የሆነ ክትትልና ቁጥጥር ተደርጎ ሁሉም ቅርስ ቦታዎች መንግስትም ድጋፍ አድርጎ የቅርስ ጥበቃ ባለስልጣንም በጀት በጅቶ ሀብታችን መጠበቅ መቻል አለብን። የጸጥታ አካሉም ህብረተሰቡም ሁሉም በቅንጅት ሆኖ ሀብትና ቅርሱ ንብረቱ መጠበቅ ይኖርበታል። ቅርስ ማለት የአንድን ሀገር ወይም ደግሞ የአንድን ሰው መገለጫዎች ናቸው። ቅርሳችን ጠፋ ማለት እኛ ጠፋን ማለት ነው። ይሄ ታሪክና ይሄ ቅርስ ወርዶ ለቀጣዩ ትውልድ መተላለፍ አለበት የሚል ሀሳብ አለኝና ቅርሳችን ሲኖር ነው እኛ ማንነታችን መገለጫችን። ስለዚህ ይሄን ነገር ለመስራት ዛሬም ነገም ከአዲስ አበባ ፖሊስ ጋር እንሰራለን። መጋዘን በመስበር ከ4000 በላይ ቆርቆሮ ሰርቀው ተሰውሮ የነበሩ 6 ግለሰቦች ከነ ኤግዚቢቱ መያዛቸው ተገለጸ። ለተጨማሪ ዘገባው ኮንስታብል መልካሙ ዜና። ተጠርጣሪዎቹ መጋዘን በመስበር የስርቆት ወንጀሉን የፈጸሙት በጉለሌ ክፍለ ከተማ ወረዳ 10 ሸጎሌ ሚሊኒየም ሰፈር ተብሎ ከሚጠራው ስፍራ ከሌሊቱ 7 ሰዓት ገደማ ነው። ወንጀል ፈጻሚዎች አባሪ ተባባሪ በመሆን በአንድ ግቢ ውስጥ በመግባት ግምቱ 2,592,000 ብር የሚያወጣ ቆርቆሮና 185,000 ብር የሚሆኑ 5 ጄኔሬተሮችን በሌሊት በተሽከርካሪ ጭነው እንደተሰወሩ በቦታው ተገኝተው የታዘቡት የመጋዘኑ አከራይና የሳይት ኢንጂነሪንግ ባለሙያ እስማኤል መሐመድ ይገልጻሉ። ከኤጀንሲው ኃላፊን የደወለልኝ የቃዩ ነገር ጠፍቷል እና ቶ በቶሎ ተባልኩ። በጧት ስመጣ ይሄ በር ትልቁ ክፍት ነው፣ እዛችኛውም የጋዘን በር ክፍት ነው። ከዛ ጥበቆቹ እንዳጋጣሚ አንደኛው ጠፍቷል፣ ከላይኛው አንድ ወደ ላይኛው ወደ 5-4 ጄኔሬተር ጠፋ።
በላይ በኩል አሉን። በዚህኛው በኩል ያው ስናይ ተበርግዷል። ቆርቆሮ ባለቤቶች ተደወላቸው ተመጣ ተቆጠረ ተፋሉ። አምስት ነበሩ መኪና ይዘው ገብተው ነው ያሉ። ያው መኪናውም የገባበት ምልክት ነበር። የመኪና ጉማታች ድረስ ነው የገባው። እሱን ተጭኖ ተወሰደ። አራት በላይ በኩል ጀነሬተር ጠፋ። ከዛ ከምናምን ቀን በኋላ ያው ፖሊሶችና የመገኘ እንትን የመጋዘኑ ተከራዩ ሰው ያንድ ለተባብረው ወደ 1723 ቆርቆሮ ተገኘ። ተጠርጣሪዎች ንብረቱን ከወሰዱ በኋላ ላመቻቹት ገዢ እንደሸጡትም በምርመራ ሂደት መረጋገጡን የጠቆሙት የፓስተር አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ተስፋዬ ሸቱ ፖሊስ ጥቆማው ከግል ተበዳይ ከደረሰው በኋላ ብርቱ ክትትልና የምርመራ ማጣራት በማድረግ 1723 የሚሆነውን ቆርቆሮ ከገዛው ግለሰብ ንግድ ቤት እንዳገኘውና ከነ ኤግዚቢቱ በቁጥጥር ስር እንደዋለው ገልጸዋል። ምርመራችን በተለያየ አቅጣጫ አስፍተን ወደ ኦሮሚያ ክልል ጣፎ መውጫ አካባቢ ጋር አንድ ተጠርጣሪ ያዝን። እሱም ገዢ የነበረው ተጠርጣሪ ነው። በተጨማሪም ይህንን ንብረት ማን ነው ሊሸጥልህ የሚችለው የሚለውን ነገሮችን ምርመራችንም አሁንም በማስቀጠል በአጠቃላይ ከነበሩት ሁለት ተጠርጣሪዎች እዛው ጥበቃ የነበሩትና እንደዚሁም ጫኝና ማን ነው ተሽከርካሪውን ሲያሽከረክርና ረዳቱን በተጨማሪም የገዛውን ግለሰብና የሸጠውን ግለሰብ ይዘን ምርመራችን አሁን በማጣራት ላይ የምንገኝበት ሁኔታዎች ናቸውና መዝገቡን ያው ለአቃቢ ሕግ ልከን አሁን ባለበት ውሳኔ እየተጠባበቅን ያለንበት። ማህበረሰቡ የጸጥታ አካሉ አጥፊዎችን በሕግ ፊት ለማቅረብ በሚያደርገው ትግል የሚሰጠውን ጥቆማና ትብብር ሊያጠናክር እንደሚገባና ወንጀል ፈጻሚዎችም ይዘገያል እንጂ ከሕግ እንደማያመልጡ ተረድተው ከዚህ ድርጊታቸው መቆጠብ እንዳለባቸው ማሳሰቢያ ተሰጥቷል። የጥበቃ ሰራተኛ አገናኝ ኤጀንሲዎች የሚያስቀጥሯቸውን ሰራተኞች አስፈላጊ ሰነዶች ማረጋገጥ እንደሚጠበቅባቸው ተገለጸ። ኮንስታብል አባይነህን የማየው ተጨማሪ ዘገባ አለው። ኤጀንሲዎች ሰነዶችን ማረጋገጥ እንደሚጠበቅባቸው የተገለጸው የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ከተለያዩ የጥበቃ ሰራተኞች አገናኝ ኤጀንሲዎች ጋር ባደረገው ውይይት ላይ ነው። በርካታ መንግስታዊና ግለሰብ ድርጅትና ተቋማት ያሉባት አቃቂ ቃሊቲ ክፍለ ከተማ ውስጥ ከ45 በላይ ህጋዊ የጥበቃ ሰራተኛ አገናኝ ኤጀንሲዎች እንደሚገኙ የጠቆሙት የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ የወንጀልና ማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክተር ኮማንደር አባታጎ በድርጅትና ተቋማት ላይ የሚፈጸሙ የስርቆት ወንጀሎች በአብዛኛው ጥበቃ ሰራተኞች ተባባሪነት ሲሆን ለወንጀሉ ተባባሪ የሚሆኑ ጥበቃ ሰራተኞች ሰነድ ሐሰተኛ በመሆኑ ወንጀሎችን ፈጽመው የሚሰወሩ አሉ። ይህን ለመከላከልም ፖሊስ ከጥበቃ አገናኝ ኤጀንሲዎች ጋር ያለውን ቁርኝት የበለጠ በማጠናከር ይሰራል ብለዋል። እነዚህ ተቋማት የሚጠበቁበት አካባቢ ላይ የበኩላቸው ድጋፍ በመስጠት ያሉትን ችግሮች ቀጣይ ደረጃ በደረጃ እየቀረፈ ወደ ተሻለ ደረጃ መምጣትና አጋዥ ጉልበት ማድረግ የሚጠበቅበት መሆኑ ነው። በፖሊስ በኩል ግንዛቤና ግምት የተሰጠበት ሁኔታ እንዳለ ነው የተረዳ ነው ከዚህ ውይይት። በውይይቱ ላይ ከተሳተፉ ኤጀንሲዎች መካከል አቶ መለሰ ተሊላና አቶ መካሻ ውስጦቴ ሲሆኑ በኤጀንሲዎች የሚታዩ ክፍተቶች እንዳሉ በማስታወስ የሚስተዋሉ ክፍተቶችን በማስተካከል የሚፈጸሙ ወንጀሎችን ከጸጥታ አካላት ጋር በመጣመር ለመከላከል ጥረት እናደርጋለን ብለዋል። አንደኛ ይሄ ከቅጥር ጋር ተያይዞ በመታወቂያ ብቻ በፎርጅድ መታወቂያ የሚቀጠሩ አሉ። ለሌብነት ሆን ተብሎ ተሰልፈው የሚመጡ ከተቀጠሩ በኋላ ዘርፈው መሳሪያም ይዘው ሌላም ነገር ንብረት ይዘው የሚጠፉ አሉ። እንደዛም ሆኖ ደግሞ በጣም ጠንካራ ጥበቃዎች አሉ። አሁን ሰራተኛም ካስፈለገ እዛው አካባቢ ሆኖ ከወረዳ ጋር ትስስር በመፍጠር ካለው ሰራተኛና ማህበር ጋር ከክፍለ ከተማም ከወረዳም ጋራ ግንኙነት ፈጥረን ካሁን በኋላ ትስስር ከነሱ ጋር አድርገን ይህን የቅጥር ሁኔታ በዛ እናደርጋለን የሚል ነው እየተወያየን ያለ ነው። ውይይታችን በአንድ ቀን ብቻ የተገደበ አይደለም። በየ15 ቀኑ ከክፍለ ከተማ ፖሊስ መምሪያ ጋር፣ ከዛ በየወሩም እንደዚሁ አለን። በየሳምንቱ ደግሞ ከጣቢያዎች በየአካባቢው ካሉ ጣቢያዎች ጋር ውይይት እናደርጋለን። ውይይታችን አጠቃላይ ወንጀልን ከመከላከል አንጻርና ካለው የማህበረሰብ ሁኔታ ጋር ትስስር አድርጎ ስራዎችን በመስራት የተከሰቱ ነገሮች ካሉ እንዴት መቆጣጠር እንችላለን የሚል ነገር ነው እየሰራን ያለ ነው። ሁሉም ኤጀንሲ የተሰጠውን ኃላፊነት በሚገባ በመወጣት ሰነዶችን በማረጋገጥ ቁጥጥርና ክትትል በማድረግ የሚፈጸሙ ወንጀሎችን መከላከል ይኖርበታል ሲሉ ኮማንደር አባታጎ ተናግረዋል። ተቀጥረው ከሚሰሩበት ድርጅት የስርቆት ወንጀል የፈጸሙ ሁለት ግለሰቦች ከአንድ ተባባሪያቸው ጋር በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ዋና ሳጅን ዘላለም አበበ
ተጠርጣሪዎቹ በዛታቸው 3 ሲሆኑ ወንጀሉን የፈጸሙት በአዲስ ከተማ ክፍለ ከተማ ወረዳ 8 መርካቶ የገበያ ማዕከል አካባቢ ከአንድ የሸቀጣ ሸቀጥ ማከፋፊያ መጋዘን ውስጥ ነው። የድርጅቱ ሂሳብ ሰራተኛ የሆነችው ግለሰብ ለሁለተኛ ተጠርጣሪ በማመቻቸት በመጋዘን ውስጥ ተደብቆ እንዲያድርና የገንዘብ ማስቀመጫ መሳቢያውን ሳትቆልፍለት ክፍት አድርጋለት በመሄድ ከ100 ሺህ ብር በላይ ሰርቆ ሲሄድ የሚያሳይ የደህንነት ካሜራ በተመለከቱበት ወቅት በአፋጣኝ ለፖሊስ ማሳወቃቸውን የገለጹት ስማቸው እንዳይገለጽ የፈለጉት የድርጅቱ ሰራተኛና ተወካይ ናቸው። እኛ ዘክተን መሄዳችንን ካረጋገጠ በኋላ ከተደበቀበት ወጣና ካሸሯ ያመቻቸችለትን ባንኮኒ ከፍቶ ወደ 110 ሺህ ብር ወሰደ። ከዛ ተመልሶ ገብቶ እዛው የተደበቀበት ቦታ ነው የተኛው። ከዛ በኋላ ጧት ላይ ከፍተን ስንገባ ሰራተኛ እንደመሆኑ መጠን ከሌሎች ሰራተኞች ጋር ተደባልቆ እንደ ሰራተኛ መስሎ እንትናለ ማለት ነው። ካሜራውን ካየነው በኋላ ቀጥታ ወደ ፖሊስ ነው ሪፖርት ያደረግነው ማለት ነው። ከዛ ወንጀለኞቹን ቶሎ በቁጥጥር ስር ነው ያዋሉልንና የፖሊስ ትብብር ትልቅ ነው። በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የንብረት ነክ ወንጀል ምርመራ ቲም ኃላፊ ረዳት ኢንስፔክተር አሰፋ ጎኒፋ እንደገለጹት የግል ተበዳዮች ለፖሊስ ቀርበው በሰጡት ጥቆማና የደህንነት ካሜራ የቀረጸው ምስል መነሻ በማድረግ ሁለቱ ተጠርጣሪዎች ገንዘቡን ከሰረቁ በኋላ ለሶስተኛ ተጠርጣሪ በመስጠት ለንግድ የሚሆን በርካታ የሴት ጃኬቶች እንደገዙበትና ቀሪውን ገንዘብ ሳያጠፉት እንዴት ሊያዙ እንደቻሉ ተናግረዋል። አንደኛ ተጠርጣሪ ተያዘ በኋላ ንብረቱን የሰረቀው ገንዘብ ሁለተኛ ተጠርጣሪ ጋር እንዳስቀመጠ በራሱ ነጻ ፍላጎት መርቶ አሳየን። እሱ መርቶ ሲያሳይ ያም ግለሰብ የተሰረቀውን ብር ለንግድ የሴት አልባሳት ጃኬት ብዛት አላቸው በመግዛት ለሌላ ሰው በትርፍ ሽጦ ነበር። እሱም ያን ኤግዚቢት የሸጠበት ቦታ መርቶ በማሳየት ንብረቱ የተሰረቀ ገንዘብ የገዛበት ኤግዚቢትም ከሌላ ሶስተኛ ወገን ተይዟል ማለት ነው። ጀመራ ላይ ዋና ወንጀል ተፈጻሚ የተባለው አንድ ነው የተያዘው። በሱ ምሪት ሁለተኛና ሶስተኛ ተከሳሽ ተይዟል። በዚህ ምርመራ መዝገብ 3 ተጠርጣሪ ታስሮ በእስር ላይ ነው የሚገኙት። የደህንነት ካሜራዎች ለምርመራ ስራም ሆነ ወንጀልን ለመከላከል ሚናቸው የጎላ በመሆኑ ድርጅቶችም ሆኑ ተቋማት ለንብረታቸው ደህንነት ካሜራዎችን ማስገጠም እንዳለባቸው የጠቀሱት ረዳት ኢንስፔክተር አሰፋ ጎኒፋ ወንጀል ተፈጽሞ ሲገኝም ለፖሊስ ወዲያውኑ ማሳወቅ አለባቸው ብለዋል። የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ ቢሮ ለአራዳ ክፍለ ከተማ ፖሊስ መምሪያ አመራሮች በስራ አመራር ዙሪያ ስልጠና ሰጠ። ኮንስታብል ፍጹም በቀለ ተጨማሪ ያለው። ስልጠናው የተሰጠው በአራዳ ክፍለ ከተማ ፖሊስ መምሪያ የመሰብሰቢያ አዳራሽ ውስጥ ነው። ስልጠናውን ሲሰጡ የነበሩት የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ የሰው ሀብት ልማት ከፍተኛ የስልጠና ባለሙያ የሆኑት አቶ ተስፋዬ ሙሩስ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት ስልጠናው የተቋማትን የማስፈጸምና የመፈጸም አቅም ለማሳደግ የሚረዳ ነው። አመራሩ የሚሰራውን ስራ ሳይንሳዊ በሆነ መንገድ በመከወን ህብረተሰቡ ከፖሊስ የተሻለ አገልግሎት እንዲያገኝ የሚያስችል እንደሆነም አቶ ተስፋዬ ተናግሯል። በየደረጃ ያለው አመራርን የማስፈጸምና የፈጸማ አቅምን ከፍ በማድረግ ተቋማዊ ያፈጻጸም ውጤትን ለማሻሻል በሚያስችል መልኩ ስልጠናውን ለመስጠት ያለመ ነው። ከዛ በተጨማሪ እንደሚታወቀው የመንግስት ተቋማቶች አገልግሎት ሰጪ ናቸው። ስለዚህ በመንግስት ተቋማት ውስጥ የሚሰጡ አገልግሎቶች ምን ይመስላሉ? ባህሪያቶቹ ምንድን ነው? ከሌላ ትርፋማ ከሆኑ ተቋማቶች አንጻር የመንግስት አገልግሎት ሰጪ ተቋማቶች አገልግሎት አይነት ምንድን ናቸው? ምንን መሰረት ያደረጉ ናቸው? አገልግሎትስ ምንድን ነው የሚለውን አጠቃላይ ግንዛቤ የሚፈጠር ስለሆነ በሚሰጡት አገልግሎቶች ላይ አገልግሎትና ተገልጋይ ተኮር የሆኑ አገልግሎቶችን ዲሊቨር ከማድረግ አንጻር የራሱ የሆነ አበርክቶ ይኖረዋል። አንዳንድ ስልጠናውን ሲከታተሉ ያገኘናቸው አመራሮች በበኩላቸው ስልጠናው ተጨማሪ እውቀት ያገኙበት ስልጠና መሆኑን ገልጸዋል። በስልጠናው ላይ ብዙ ግብዓቶችን አግኝተናል። ስልጠናው አንደኛ ራስን ቀይሮ አባልን ወይም ደግሞ የምትመራውን አባል ቁጭ ብሎ ከማዘዝ ይልቅ ወርዶ አሰርቶ ከማሰራት አኳያ የአባሎችን ችግር አይቶ ለችግሩ መፍትሄ ከመስጠት እንዲሁም ወርዶ ሰርቶ ባህሪያነት ተገኝቶ ራሱን ለውጦ ከመስራት አኳያ ብዙ ግብዓቶችን አግኝተናል። በፊት ከነበረው ብዙ ለውጦች ያየንበት ስልጠና ነው። እንደዚህ አይነት ስልጠና በተደጋጋሚ ለአመራሩ ቢሰጥ ይበልጥ እንደ ግብዓት ተጠቅመን ብዙ ስራዎችን ለመስራት ያግዘናል። ከጊዜ አጠቃቀም፣ ከመምራት፣ ከማደራጀት፣ ከተቋም የተቋምን ተልእኮ እንዴት ማሳካት እንደሚቻል ከዚህ አኳያ በጣም መሰረታዊና ወቅታዊ ነው የሚል እይታ አለኝ።
ይሄ ማለት ምን ማለት ነው? በየደረጃው ያለ መሪ ስራርና ሰራተኛን አቀራይቶ ሲመራ አንደኛ ለቆመለት ወይም ለታቀደለት አላማ ወይም ተቆጥሮ ለተሰጠው ነገር እንዴት ምላሽ መስጠትና እንዴት አገልግሎት መስጠት እንዳለበት ስራውንም ሰራተኛውን ማዕከል አድርጎ ይሄ ማኔጅ ማድረግ ስራዎች ስለሆነ ከዚያ አካባቢ ላይ ራሱን ቆም ብሎ እንዲያይ እስካሁን ያሳልፋቸውንም ቀጣይ የሚሰራቸውንም ነገሮች ለማመዛዘን ይጠቅማል። ያው ስልጠና በዋነኝነት ከስራ አመራር ጋር ተያይዞ ነው ያለው ስልጠና በጣም ጥሩ ነው ማለት ነው። ለስራችንም በጣም ጠቃሚ ከስራችንም ባሻገር ደግሞ ለግል ህይወትም የሚጠቅም ስልጠና ነው ያገኘ ነው ማለት ነው። በተቋማት ጥበቃዎች የሚፈጸሙ ወንጀሎችን ለመከላከል ከቅጥር ጀምሮ ተገቢ ትኩረት ተሰጥቶት ሊሰራ እንደሚገባ ተገለጸ። ለተጨማሪ ዘገባው ምክትል ሳጅን አባብል ከበደ። በከተማችን አዲስ አበባ በርካታ የፋይናንስ ተቋማት እንዳሉ ይታወቃል። በሁሉም ባይባልም በአንዳንድ ተቋማት በራሳቸው የጥበቃ ሰራተኞች ወንጀሎች ሲፈጸም ይስተዋላል። በአዲስ ፖሊስ ፕሮግራማችንም በተለያዩ ጊዜያት የጥንቃቄ መልእክቶችን ማስተላለፋችን ይታወቃል። በመሆኑም ይህንን ለመከላከልም ሆነ ለመቆጣጠር ቀጣሪ ተቋማት የተቀጣሪውን የኋላ ታሪክ ከማጥራት ጀምሮ ያሉትን ልምዶችና የዋስትና ሁኔታን ትኩረት አድርጎ ቅጥር ሊያካሂድ እንደሚገባ የቂርቆስ ክፍለ ከተማ የለጋራ አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ደረጃ ረጋ ይናገራሉ። ተቋማት ገና ጥበቃ ለመቅጠርና ተቋማቸውን ማስጠበቅ ሲያስቡ አንደኛ ከማን ጋር ነው ኮንትራክት አግሪመንቱን የሚፈርሙ? ሁለተኛ ይሄ ኤጀንሲ የኋላ ታሪኩ ምንድነው የሚመስለው? የሥራ አፈጻጸሙ የብቃት ማረጋገጫ ሰርቲፊኬት አለው የለውም? ሁለተኛ ለሚቀጥራቸው ሰራተኞችና ለሚመለምላቸው የጥበቃ ሰራተኞች ስልጣናና ትምህርት ይሰጣሉ ወይ? ክትትልና ድጋፍ ያደርጋሉ ወይ? በቂ ኤክስፐርቶች አሉት ወይ? እነዚህም ብሉ ፖቴንሻሎችን ማየት መቻል አለበት። ከኤጀንሲው ጋር ውል ከገባ በኋላ ተቋሙ ማድረግ ያለበት የቀረቡለትን ሰራተኞች ተቀብሎ ማስተዳደርና መምራት ብቻ ሳይሆን በቂ ዋስ ይዘው ነው ወይ ወደዚህ የገቡት? ፕሮፋይላቸውን እያንዳንዱን የማየት የመመርመር የመጠየቅ መብት አለው። እነዚህን ዝርዝሮች ካላየ እንደ አንድ ተቋም ከኤጀንሲው ጋር በገባው ውል መሰረት ብቻ ስራው 24 ሰዓት እየተሰራልኝ ነውና ከችግር ከአደጋ ስጋት ነፃ ነኝ ብሎ ማሰብ መቻል አለበት። የፋይናንስ ተቋማት ከሚገኙበት አካባቢዎች መካከል የቂርቆስ ክፍለ ከተማ አንዱ ነው። በእነዚህ አካባቢዎች ተንቀሳቅሰን ያነጋገርናቸው የፋይናንስ ተቋማት የጥበቃ ኃላፊዎች የተቋሙን ደህንነት በአስተማማኝ መልኩ መጠበቅ ለከተማዋም ብሎም ለሀገር ያለው ጠቀሜታ ከፍተኛ መሆኑንና በተቋማት ጥበቃዎች የሚፈጸሙ ወንጀሎችንም ሆነ የሥራ ክፍተቶችን ለማስተካከል ከፖሊስ ጋር አብረው እየሰሩ እንደሆነ ገልጸው ተገቢውን ጥንቃቄ መደረግ አለበት ብለዋል። በየለቱ አብረው ከኛ ጋር አብረው እያነቁ ከጎናችን ጋር በመሆናቸው ኮሚኒቲ ፖሊስም ሁሉንም የፖሊስ አባላት ማመስገን ስለምፈልግ፣ ይሄ ባይሆን ኑሮ ግን ይሄ ትልቅ ተቋም ይሄ አካባቢው ያለ የፋይናንስ ተቋም ደህንነቱ አይጠበቅም ነበር። የሚፈጸሙ ወንጀሎችን ለመከታተል 24 ሰዓት የጥበቃ ስራዎችን እንሰራለን። በሽፍት እየተቀያየርን ያለውን ችግር ደግሞ ከብራንች ብራንች ፓትሮል እያደረግን የሚፈጠሩ ችግሮችን ከጥበቃ ክፍል ካኛና ከኔ በላይ አለቃ ጋር በመሆን ከፖሊስ ጋር በመቀናጀት ችግሮችን ለመፍታት ከፍተኛ ጥረት እያደረግን በዚህ መልኩ በተቀናጀ አሰራር እንፈታለን። የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ከባለድርሻ አካላት ጋር በመቀናጀት ለመንግስት ተቋማት አሽከርካሪዎች በትራፊክ አደጋ ዙሪያ የግንዛቤ ማስጨበጫ ትምህርት ሰጠ። ምክትል ሳጅን ደጀኔ ኡልፋታ ዘግቦታል። ኮንስታብል መልካሙ ዜና ዝርዝሩን ያቀርባል። በአቃቂ ቃሊቲና በንፋስ ስልክ ላፍቶ ክፍለ ከተሞች በመንግስት መስሪያ ቤቶች ኮድ 4 በሚያሽከረክሩ አሽከርካሪዎች በትራፊክ ደንብ ቁጥር 395 ዝባር 2009 ተግባራዊ ለማድረግ በጥንቃቄ ማሽከርከር እንዳለባቸው የግንዛቤ ማስጨበጫ ትምህርት ተሰጥቷል። የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ የደቡብ አዲስ አበባ ቅርንጫፍ ጽህፈት ቤት የትምህርት ስልጠና ቡድን መሪ አቶ ዘውዱ ወልደ ዮሐንስ እንደተናገሩት እያደረሰ ያለውን የመንገድ ላይ የትራፊክ አደጋን ለመከላከል አሽከርካሪዎች ቀዳሚ ድርሻ መውሰድ እንዳለባቸው ገልጸው በተለይም ኮድ 4 የሚያሽከረክሩ አሽከርካሪዎች ለአደጋው በቂ ትኩረት በመስጠት ኃላፊነታቸውን መወጣት እንዳለባቸው ታስቦ ግንዛቤ መሰጠቱን ገልጸዋል። ኮድ 4 ላይ የሚሰሩ የመንግስት አሽከርካሪዎች ላይ ትንሽ ክፍተት እየተፈጠረ ነው።
ያንን ክፍተት ለመድፈን በሚል የተዘጋጀ ስልጠና ነው። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የትራፊክ ጥበቃና ቁጥጥር የትራፊክ ሙያ ማሳደጊያ ኃላፊ ዋና ኢንስፔክተር ተስፋ ያዳነ እንደገለጹት የኮድ 4 አሽከርካሪዎች ቶሎ ለመድረስ ሲባል በፍጥነት በማሽከርከር የትራፊክ ህግን እንደሚጥሱ ገልጸው ሁሉም የትራፊክ ህግን በማክበር የራሱንም ሆነ የሌሎችን ህይወት ከአደጋ ማዳን ይኖርባቸዋል ብለዋል። ኮድ 4ቶች በኃላፊዎቻቸው እየተጠሩ በአብዛኛው ጊዜ በስልክ የሚንቀሳቀሱ ስለሆነ እነሱ ሰዓት ረፍድብናል ሰዓት አልፎብናል በሚል በጣም በፍጥነትና ያልተፈለገ መንገድን በመጠቀም በግራ መንገድ በተለያየ በአውቶቡስ መንገዶች በተከለከሉ መንገዶች ላይ የመጓዝና እንዲሁም ፍጥነታቸውን ካቅም በላይ እየፈጠኑ የሚሄድ ሁኔታዎች በአብዛኛው ጊዜ ይታያል። አደጋን ለመቆጣጠር አደጋን ለመቀነስ የሁላችን ማስተዋጽኦ ወሳኝነት አለው የሚል ሐሳብ ያለኝ አንዳንድ ያነጋገርናቸው የኮድ 4 አሽከርካሪዎች በበኩላቸው ከውይይቱ ብዙ ግንዛቤ እንዳገኙ ገልጸው የትራፊክ አደጋን ለመቀነስ የበኩላቸውን ድርሻ እንደሚወጡ ተናግረዋል። አለቃ ደወለ ተብሎ ለአለቃ በፍጥነት ለመድረስ ለምሳሌ 30 የሚለውን ያያየን 30ውን አልፈን ዘለን በፍጥነት የምናሽከረክርበት ጊዜ አለ። ፍጥነት ምን ጊዜም ካለ አደጋ አለ ማለት ነው። ያንን በተሰጠን መሰረት ብናሽከረክር አደጋ እናደርስም ማለት ነው። ፍጥነት በጨመርኩ ቁጥር የሰው ህይወት የመጥፋት እንትን አለው፣ ግን በመጠኑ በ30 ማለት ነው። በሱ እንትን ካልክ የተወሰነ ትንሽ ጉዳት ቢደርስበት፣ በፈጠንኩ ቁጥር ግን አደጋ እየበዛ ነው የሚሄደው። እሱን ነገር ነው ብዙዎቹ ፌሮች እንትን ማለት ያለባቸው። እሱን ነገር በጥንቃቄ በእርጋታ ከፍጥነት ምንም ነገር የሚገኝ ነገር የለም። በመጨረሻም የውጭ ዜና፣ ቻይና ባለፉት 4 ዓመታት 16000 የወንጀለኞች ቡድኖችን ማስወገዷ ይፋ ሆነ። ምክትል ሳጅን ጤናው ፈጠነ የሲጂቲኤን ዘገባን እንደሚከተለው አዘጋጅቶታል። To see a lot of mafia members in this area, but crimes such as prostitution and gambling, selling drugs and guns has really taken a hit ever since the government decided to crack down on the criminals. በህዝብ ደህንነት ሚኒስቴር የጉዳዮች ቢሮ ዳይሬክተር ሱን ማኦሊ በቤጂንግ በወንጀለኛ ቡድኖች ላይ በተወሰደው እርምጃ ጋዜጣዊ መግለጫ ሰጥተዋል። እንደ ዩሮፒያን አቆጣጠር በ2018 ወንጀለኞች ላይ የሚደረገው ውጊያ ቀዳሚ ያደረገችው ቻይና ከ16000 በላይ ወንጀለኛ ቡድኖችን አስወግዳለች። ይህም ባለፉት 4 አመታት ውስጥ በጣም ከሚታወቁ ስኬቶች መካከል አንዱ መሆኑን የህዝብ ደህንነት ሚኒስቴር ባለስልጣን ገልጿል። የሚኒስቴሩ የህግ ጉዳዮች ቢሮ ዳይሬክተር ሱን ማኦሊ በቻይና ባለፉት 10 አመታት ውስጥ በተደረጉ ተከታታይ ጋዜጣዊ መግለጫዎች ላይ የህዝብ ደህንነትን ለማረጋጋት ከወንጀለኞች ጋር የሚደረገውን ትግል አጠናክራ እንደምትቀጥል ቃል መግባቷን አስተውሏል። ቻይና በ8ቱ ዋና ዋና ወንጀሎች ማለትም ግድያ፣ ዝርፊያና አደንዛዥ እጽ አዘዋዋሪዎች ላይ እርምጃዋን እንደምትቀጥል ሱን ተናግረዋል። እንደ ሰን ዘገባ በ2020 አንድ የተያዙ የወንጀል ጉዳዮች ቁጥር ከ2012 ጋር ሲነጻጸር በ64.4% የቀነሰ ሲሆን 99% የሚሆኑት የግድያ መዛግብት መፍትሄ አግኝተዋል። በቻይና ተንሰራፍተው የነበረው የቴሌኮም ማጭበርበር የተመዘገቡ ሰዎች ቁጥር እንደ ዩሮፒያን አቆጣጠር ከ2021 ጀምሮ ለ12 ተከታታይ ወራት ቀንሷል ብለዋል። የኢኮኖሚ እንቅስቃሴን የመቆጣጠር አስፈላጊነትን በማጉላት ከ900,000 የሚበልጡ የገንዘብ ወንጀሎች የተፈቱ ሲሆን ከ2013 ጀምሮ ከ7 ቢሊዮን ዶላር በላይ ኢኮኖሚያዊ ኪሳራ ተመልሷል ተብሏል። የተወደዳችሁ ተመልካቾቻችን፣ የዕለቱ የአዲስ ፖሊስ ዜናዎች እስካሁኖቹ ነበሩ። ኢንስፔክተር ተዘራ አብሽር ዜናዎቹን እየመራሁ አብሬያችሁ ቆየሁ። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ችግር ፈቺ ነው ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ ከዜናዎቻችን ተመልሰናል። ተመልካቾቻችን ወደ ሁለተኛው ፕሮግራም እንሄዳለን። የሁለተኛው ፕሮግራም እንግዲህ በተለያዩ ትምህርት ቤቶች ላይ ትኩረቱን ያደርጋል። ትምህርት ቤቶች ጥሩ ዜጎች የሚፈሩበት የነገ ሀገር ተረካቢ ወጣቶች የሚወጡበት ስፍራ ነው። እንግዲህ በትምህርት ቤቶች ዙሪያ ስለሚከፈቱ አዋኪ ድርጊቶች በተለያዩ ጊዜያት
የአዲስ ፖሊስ የቴሌቪዥን ፕሮግራምም ይሁን የአዲስ ፖሊስ ሬዲዮ ፕሮግራማችን ውይይት ያደረገን ከማህበረሰቡ ጋራ ቆይታ ያደረገን ነበር። እንግዲህ ባለድርሻ አካላት በተለይ አዲስ አበባ ሰላምና ጸጥታ ቢሮ ከተለያዩ ባለድርሻ አካላት ጋር እርምጃ እየወሰደ ነው የሚገኘው። የእርምጃ ወሳሰዱንና ያሉ ስህተቶች ምን ይመስላሉ የሚለውን ምክትል ሳጅን ጤና ፈጠነ አንድ መሰናዶ በዚህ ዙሪያ አዘጋጅቶልናል። ያንን ተከታትለን እንመለሳለን። ቆይታችሁ ከአዲስ ፖሊስ ጋር ይሁን። የትውልድ መፍለቂያ ስፍራ የሆኑ ከአንደኛ ደረጃ ትምህርት ቤቶች ጀምሮ እስከ ከፍተኛ ትምህርት ተቋማት ድረስ ያሉ ስፍራዎች ሀገር ተረካቢ እንዲሁም የነገ የሀገር ተስፋ ትውልድ የሚፈሩባቸው እንደመሆናቸው ተቋማቱ መልካም ዜጋን ለማፍራት የሚያደርጉትን እንቅስቃሴ የመደገፍና ኃላፊነትን የመወጣቱ ጉዳይ የሁሉም ትውልድ ኃላፊነት መሆኑ ሊዘነጋ የማይገባ ሀቅ ነው። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት ህዳር 9 ቀን 2015 ዓ.ም 206 የሚሆኑ የመንግስትና የግል ትምህርት ቤቶች አካባቢ ለመማር ማስተማሩ ተግባር እንቅፋት የሆኑ ንግድ ቤቶች ላይ እርምጃ ወስደዋል። በሁሉም ባሉን የግልና የመንግስት ትምህርት ቤቶች አካባቢ ለመማር ማስተማር ሂደቱ ማነቆ ናቸው ብለን የለየናቸውን ጉዳዮች በጥናት ለማስደገፍ ሰፊ ርብርብ ሲደረግ ቆይቷል። በዚህ ሂደት ላይ ከ1800 በላይ ያዋቂ ድርጊቶች በጥናት በተደገፈ መልኩ በሁሉም በ11ም ክፍለ ከተማ በ121 ወረዳዎች ላይ የተለዩ ሲሆን በዛሬው ዕለት አጠቃላይ በሁሉም ክፍለ ከተሞች እና በከተማችን ላይ በሚገኙ የግልና የመንግስት ትምህርት ቤት ተቋማት ላይ ጥናቱን መነሻ ያደረገ የኦፕሬሽን ስራ ተካሂዷል ማለት ነው። ትውልድ በመልካም ስነ ምግባር ታንጾ እንዲያድጉ በሚደረገው እንቅስቃሴ የሁሉም ዜጋ ርብርብና ኃላፊነት ጉልህ ድርሻ አለው። እንግዲህ ትምህርት ቤት የህብረተሰብ ነው። በትምህርት ቤት ውስጥ የሚገኙት በጣም የነገ ተስፋ የሆኑት ህጻናት በብዛት ይገኛሉ። በተለይ ደግሞ የመንግስት ትምህርት ቤት ላይ ብዙ ልጆች ይገኛሉ። እንደኛ በጣም ሰፋፊ የሆኑት ትምህርት ቤቶች ላይ ደግሞ በጣም ብዙ በርካታ ተማሪዎች ይገኛሉ። ይሄንን ግን መምህር ብቻ ወይ ደግሞ የትምህርት ቤቱ አመራር ብቻ ወር ደሞ የመንግስት ሚና ብቻ እነዚህ ልጆች የተሻለ ዜጋ አድርጎ መቅረጽ ላይ ከባድ ነው። ሁሉም ባለድርሻ አካላት መረባረብ ይጠበቅባቸዋል ማለት ነው። ተማሪ፣ መምህር ወተማ አንድ ላይ ሲሆን የተማሪ የትምህርቱም ለውጦችም የተማሪዎችም ብቁ ዜጋ ከመፈረት አቋያ ትልቅ ምርታ አለው ብዬ ነው የምገምተው። በእኔ በመጀመሪያ ደረጃ ወላጅ ነው። በሁለተኛ ደረጃ ደግሞ እኛ ራሳችን ተማሪዎች ስንሆን እንዲሁም ደግሞ ትምህርት ቤትና የአካባቢው ማህበረሰብ መምህራን ይሄን ማድረግ አለባቸው ብዬ ላለ። ትምህርት ቤት አካባቢ ላይ የሚሰራው ስራ ቀላል አይደለም መሆን ያለበት። እንግዲህ ተማሪ ትምህርት ቤት ሲሄድ በስነ ምግባሩም ጭምር የተሻለ ዜጋ እንዲሆን ሀገሪን ሊቀይር የሚችል ቤተሰብን ሊቀይር የሚችል ራሱን ሊቀይር የሚችል ከመጥፎ አሉባሌ ተግባራቶች ራሱን አጥርቶ ንጹህ ሆኖ ማደግ አለበት። በትምህርት ተቋማት አካባቢ ያሉ አዋኪ ድርጊቶች የመማር ማስተማሩን ተግባር የሚጎዱ በመሆኑ በየትምህርት ተቋማት አካባቢ ያሉትን አላስፈላጊ ነገሮችን በመከላከል ረገድ ማህበረሰቡና የትምህርት ተቋማት ድርሻ ከፍተኛ ነው። እነዚህን ተማሪዎች ማህበረሰቡ ውጪ ላይ ወጥቶ በሚይዛቸው ሰዓት ወይ ለትምህርት ቤቱ አሳልፎ ቢሰጥ ወይም ለህግ አካላት አሳልፎ ቢሰጥ እነዚህ ተማሪዎች ነገን ደግሞ ላይ ደግሞት ይችላሉ ማለት ነው። ግን አሁን ማህበረሰቡ ላይ ያለው ችግር እነዚህን ተማሪዎች እያዩዋቸው ያልፋሉ። ይሄ ነገር ደግሞ ለትምህርት ቤቱም ለተማሪውም ጉዳት አለው። በመጀመሪያ ረገድ ተማሪ እንደዚህ አይነት ቦታ ላይ ሲገኝ አንድ ራሱ ላ መወቀስ አለበት። ሁለት ደግሞ በጣም ትላልቅ ሰዎች ያሉበት ወይንም ደግሞ አይተው ዝም ማለት የሌለባቸው ሰዎች ዝም ብሎ ሲያልፉ እናያለን። ግን እሱ ተገቢ አይደለም። አሁን አሳልፎ መስጠት አለባቸው። አሁን የነዛ ልጆች ህይወት ነገ ይበላሻል። ነገ ራሳቸው ነው ትላልቅ ሰዎች ዝም ያሉትን ራሳቸው ነው የሚጎዳቸው። በዛ ረገድ አሁን እኔ ቤተሰቦቼ ብቻ አይደሉም፣ ሁሉም ህብረተሰቡ ነው። የኢትዮጵያ ህዝብ ነው ያሳደገን። ለዛ ልጄ ነው ብለው እንደ ልጅ አይተው መቅጣት እንዳለበትና መገዛት እንዳለበት ይሰማኛል። ወጣቶቹን ለዚህ ተግባር የሚዳርጉን አዋክ ነገሮችን ማስወገድ ላይ ሁሉም ባለድርሻ አካላት ሊሳተፉ ይገባል። ይህንን ስል ማህበረሰቡ እንደዚህ አይነት ተግባራትን ሲያይ ከትምህርት ቤቱ ጋር እኩል ጥቆማን በመስጠትም በአካልም ተገኝቶ ተማሪዎቹም ከማስገንዘብም ረገድ ስራ ሊሰራ ይገባል።
የመንግስት አካልም እነዚህ ያዋቂ ተግባራት ትምህርት እንድረቁ የራስን ድርሻ ለወጣ ይገባል። ትምህርት ቤት ደግሞ በዋናነት ይሄንን ጉዳይ ተከታትሎ የውስጡን በተለይ አዋቂ ነገሮች ለምሳሌ አደንዛዥ እጾችን ይዞ የሚገቡ አልኮልን ይዞ የሚገቡ ተማሪዎችን በራሱ ስነ ስርዓት ሰፋ ያለ አስራ ዝርግቶ ውጥር ማድረግ አለበት ባይነኝ። በሀገራችን ብሎም በከተማችን ከዝቅተኛ እስከ ከፍተኛ ደረጃ ያሉ ትምህርት ተቋማት አካባቢ ያሉ እንቅስቃሴዎች ብሎም ንግድ ቤቶች ሲጤኑ መልካም ትውልድን ለማፍራት ተቋማቱ የሚያደርጉትን ተግባር የሚደግፉ ሳይሆኑ አብዛኛዎቹ የትምህርት ተቋማት አካባቢ የሚስተዋሉ ጉዳዮች የታቀደውን መልካም ዓላማ የሚጻረሩ ተግባር መሆናቸው አሳሳቢ መሆን ከጀመረው ውሎ ማደሩ ግልጽ ነው። የኛ የትምህርት ቤታችን መገኛ እጅግ በጣም ጥሩ ቦታ ላይ ይገኛል። በዚህ በፊት ለፊት በኩላውን የተሻለ ነው ማለት ይቻላል። በጣም ሰፊ ትምህርት ቤት ነው። በጀርባ በኩል ግን መንግስት ለስራ አጦች ብሎ ለበሸራ የታጠረ ሱቆች አሉ። እነዛ ነገሮች ላይ አሁን የተለያዩ አልባሌ ነገሮች ይደረጉበታል። ጫቶች ነው፣ ሲጋራ ማጨስ ምናምን አለ። እዛን ከመመለከተው አካላት ጋር ተነጋግረን ደብዳቤም ተጻጽፈን እኛም ያው የኢኮኖሚ ጉዳይ ስለሆነ እነዛን ደግሞ ለማስነሳት ጊዜ ስለሚፈጅ ፕሮሰሱ ተጀምሯል። እንዛ ግን ችግሩ ግን እንደቀጠለ ነው እዛ አካባቢ ማለት ነው። እንደሚታወቀው የትምህርት ቤት ከ90 አመት በላይ የሆነው ትምህርት ቤት ነው። ትልቁ አዋኪ ችግር ብየምለው በተለይ በዚህ በትቤቱ ዙሪያ ከዚህ ከቴቱ ጀርባ ላይ ትልቅ ችግር አለ። የሸራ ቤቶች አሉ። ይሄን ነገር እኛ ከመመለከተው አካል ጋር ሁሉ በየጊዜው ትስስር እየፈጠረን እየጮህንም እየተናገረን ነው። አንደኛ አጥሩ አጭር ከመሆኑ አኳያ ተማሪዎች በዛ የመዘለ ሁኔታዎች ይታያሉ። እዛ ስር ያሉ ደግሞ የሸራ ቤቶች አሉ። እነዛ የሸራ ቤቶች ደግሞ ብዙ ነገር የሚደረግባቸው ናቸው። አዋኪ ድርጊቶች የሚደረግባቸው ናቸው። አሁን ለምሳሌ በዚህ ትምህርት ቤት ደረጃ በጀርባ በኩል በትንሿ ግንብ በኩል ሞጫ አለና በዛ በኩል ተማሪዎች በሚወጡበት ሰዓት በጀርባ በኩል ያለው ሸራ ለነሱ ይመቻቸዋል እና እሱን ተደግፈው ነው የሚወጡት። እነዚህ ነገሮች ከዚህ አካባቢ ቢወገዱ ተማሪዎች የመመለስ ወይም ደግሞ መውጫ መንገድ ስለሚያጡ ያለ መውጣት ነገር ይኖራል እና ተማሪዎች ደግሞ ትምህርታቸውን አቁሞ በሚወጡበት ሰዓት እዚህ አካባቢ ላይ አሁን ለምሳሌ እንደ ሺሻ እንደ ጫት የሚባሉ ነገሮች ዩኒፎርም ለብሰው የሚገኙበት ቦታ ይኖራል እና እነዛ ሸራዎች ግን ቢነሱ እነዚህ ተማሪዎች የመውጣት አቅም አይኖራቸውም ማለት ነው። አሁን በትምህርት ቤቶች አካባቢ የሚታዩት ግቢ ውስጥ ጭምር የአደንዛዥ እጾችን መጠቀም፣ አልኮል መጠቀም፣ ስለታማ ነገሮችን ይዞ መግባት ይስተዋላሉ። በማህበረሰቡ ደረጃም በግልጽ ባይታይም ተግባሩ በሰፊው ይወራል። በእኛ ትምህርት ቤትም በተለይ ባለፈው ዓመት የቀለም ወርቅ ትምህርት ቤት ከፍተኛ ውከት የነበረበት ተማሪዎች እርስ በርስ የሚደባደቡበት በሚባለው ደረጃም ባይሆን አልፎ አልፎ አልኮልን የሚጠጡበት የሚቀባበሉበት በአጥር በኩል ይስተዋላል። ይሄ በአሁኑ ሰዓት ከፍተኛ ተግዳሮ ነው ተብሎ ይታሰባል። በመማር ማስተማሩ በጣም ከፍተኛ የሆነ ተግዳሮ ነው ተብሎ ይታሰባል። አንዱ እንደ አዋቂ ድርጊት የምንይዘው ከዚህ ከሺሻ ቤት ጋር ተያይዘው ከህገወጥ ጫት ማስቀመጫ ጋር ተያይዘው ከአረቄ ቤቶች ጋር ተያይዘው ከፑል ቤቶች ከክርምቡላ ቤቶች አጠቃላይ እነዚህ አዋቂ ድርጊቶች ናቸው ማለት ነው። ስለዚህ እነዚህ ነገሮች ተማሪን ሊስቡ የሚችሉ ተማሪ ወደዛ እንዲሄድ ትምህርቱን ትቶ ወደዛ እንዲሄድና መጥፎ ተግባር እንዲፈጽም ወደ መጥፎ ተግባር እንዲገባ ሊያደርጉ የሚችሉ ተግባራቶች ናቸው። በየጊዜው አዋኪ ድርጊቶችን በመከላከል ረገድ ሰፋፊ ስራዎች በአዲስ አበባ ፖሊስና በአዲስ አበባ ከተማ ደንብ ማስከበር ባለስልጣን በቅንጅት የሚከናወኑ ቢሆንም በጉዳዩ ዙሪያ አመርቂ ለውጦችን ማየት አልተቻለም። ዘላቂ መፍትሄ ለማምጣት አሁንም ደጋግሜ የምገልጸው ህብረተሰቡ ጭንቅላት አስተሳሰብ ላይ መስራት ነው። አስተሳሰብ ላይ ካልሰራን ትርጉም የለውም። እኛ እንቀጣለን፣ እንወርሳለን፣ እርምጃ እንወስዳለን። አንዳንዶቹ ወደ ፍርድ ቤትም ይቀርባሉ በተቋማት ደረጃ ሲያዙ። ስለዚህ የአካል ተመልሶ ወደዛ የሚሰራ ከሆነ ያንተ መቅጣት ብቻ ሳይሆን በቃ የመንግስትም አካል ህብረተሰቡ እንግዲህ መንግስት የሚችለውን እያደረገ ነው። ህግ አውጥቷል። ጠንካራ ህግ አለ። ትወርሳለህ፣ ትቀጣለህ። አንድ ወር ይታሸጋል ንግድ ተቋም ከሆነ። በአንድ ወር ውስጥ የሚደርሰውን ዳሜጅ እንግዲህ ቀላል አይደለም። አንድ ንግድ ቤት ትልቅ የቤት ክራይ እየከፈለ አንድ ወር አሸክበት ማለት ከዚህ የበለጠ አስተማሪ ቅጣት የለም። ነገር ግን ተመልሶ ወደዛ ተግባር ላይ የሚገባ ከሆነ ያው ህብረተሰቡ በራሱ አምኖ እንደ ገቢ ምንጭ ሳይሆን ዘለቄታውን እንዲያስቡ ማድረግ ነው። አሁን ችግሩ ምንድነው? ወረዳዎች ላይ ጥቃቅንና አነስተኛ ደረጃ ፖሊስ ደግሞ መፍረስ ስለሚከብድ ከነሱ ጋር ተነጋግሬ ደብዳቤ ሁለት ሶስት ጽፌናል። ጥቃቅንና አነስተኛ ለክፍለ ከተማ ትምህርት ጽፈት ቤትን ጽፌን እነሱም ደግሞ ያሉ ትምህርት ቤቶች አካባቢዎች ላይ ምን ችግር አለ ምናምን ብሎ ጽፌን ደብዳቤ አስገብተናል። ከነሱ ጋር ተነጋግረን ቀጣይ ላይ እናስተካክላለን ብለን እናስባለን።
ዘለቂታ የሆነ የመፍቴ ለማምጣት ምንድነው የሚያስፈልገው የሚለው ነገር መስራታዊ ጥያቄ ነው የሚሆነው ማለት ነው። እንግዲህ ወንጀል መንስኤን በተመለከተ ቀደም እንዳልኳቸው ህገወጥ ጫት ማስቀመጥ ቤት የሚሆን ሺሻ ቤት የሚሆን ሌሎች ህገወጥ ተግባራ ከዋክ ድርጊቶች ናቸው የምንላቸው ነገሮች ላይ ተፈቃለው ምን ያስፈልጋል ማለት ነው። አሁን የሚገርማቸው ነገር በደንብ ማንሳት የሚፈልገው ሺሻ ቤት አብዛኛው የሚሰራው መንግስት ቤት ላይ በቀበሌ ቤቶች ላይ ማለት ነው። እንድኖርበት መንግስት አዋውሎ ፍቃድ ከሰጠው ከፈቀደለት ይሄ ግለሰብ እንድኖርበት ብቻ ነው የተፈቀደለት ማለት ነው። ነገር ግን ሺሻ ያስጭስበታል በሌሊቱ ክፍለ ጊዜ በቀኑ ክፍለ ጊዜ ማለት ነው። ብዙ ጊዜ የተቸገርነው 3 ጊዜ 2 ጊዜ እርምጃ ተወስዶበት ከዚህም በኋላ እንደዚህ አይነት ተግባር ውስጥ አልገባም ከዚህ ተግባር ይወጣልልኝ ብሎ ቃል ገብቶ ፈርሞ ድጋሜ እንደዚህ አይነት ተግባር ውስጥ ድገኝ ቤቱን እቀማለሁ ብሎ የውል ግዴታም ጭምር ገብቶ ተመልሶ ደግሞ የሚገኝበት እንደዚህ አይነት ተግባር ውስጥ የሚገኝበት ሁኔታዎች እና ያለ የሚያመጣውን መጥፎ ውጤት ነው ማለት ያለብንና ስለዚህ ከዚህ ጋር ተያይዞ መንግስት እዚህ አካባቢ ላይ ጠንከራ ያለ እርምጃ መውሰድ አለበት። የግልም ከሆነ ካርታ ማብከን ይቻላል ህግ ይፈቅዳል። ንግድ ቤቶች ላይም እንደዚህ በተመሳሳይ መንግስት እንዲነግድበት መንግስት ቤትን ፈቅዶ ሰጥቶት ንግድ ቤቱን ትቶ ንግድ ያደረገው ግን ሺሻ ቤት ነው ማለት ነው። ንግድ ቤት ላይ ሺሻ ያስጭሳል። ስለዚህ በተፈቀደው ዘርፍ መነገድ ሲገባው ሺሻን ንግድ አድርጎ ሺሻን የሚያስጠቅም ሺሻን የሚያስጭስ ብዙ ግለሰቦች አሉ ማለት ነው። መልካም ትውልድን የመቅረጽ ተግባር ለአንድ አካል የሚተው ጉዳይ ሳይሆን የእያንዳንዳችን ተግባር መሆኑ የማይዘነጋ ነው። አዋኪ ድርጊቶቹን ለመከላከል ከዚህ ቀደምና በአሁን ጊዜ እየተከናወኑ ያሉ ተግባራት መኖራቸውን ከአዲስ ፖሊስ ጋር ቆይታ ያደረጉ አካላት ይናገራሉ። ለመማር ማስተማር ሂደቱ አዋኪ የሚሆኑ ጉዳዮች ላይ የተፈጸመበት ሂደት ነው ያለው። እንግዲህ በዛሬው የኦፕሬሽን ስራችን ላይ ኦልሞስት በሚባል ደረጃ በሁሉም ጥናቱ ባመላከታቸው ክፍለ ከተሞችና ወረዳዎች እንዲሁም ትርፌት አካባቢዎች ላይ እርምጃው ውጤታማ በሆነ መልኩ ተካሂዷል የሚል ግምገማን ይወሰድ ነው። በቀጣይ በከተማዋ ላይ ከትርፌት አካባቢ ውጪ በመደበኛ የሆቴል ሌሎችም ደግሞ የማህበረሰቡ የለተለት ኑሮን ሰላማዊ በሆነ መንገድ እንዳያከናውን የሚደረግባቸው ቦታዎች ላይ በሁለተኛ ፌዝ ላይ በጥናት ላይ በተመሰረተ መልኩ እርምጃ የምንወስድ ነው የሚሆነው። እኛ በዚህ ባዋቂ ድርጊት ላይ በጣም ጥናቶችም ተጠንተዋል። አንዳንዱን ከፍተኛ ባለሙያዎችም እየጋበዝን ፊልሞች እያዘጋጀን ምን አይነት የግዛ ደስታውን ሳይሆን በኋላ የሚያመጣውን ጉዳት በህክምናው ደረጃ ስታዩ በጣም አስደንጋጭና የሰው ልጅ መጨረሻውን በምን አይነት ሁኔታ እንደሚያበላሽ ሁሉ በጣም ፊልሞች ግንዛቤ የሚፈጠርበት ሰዓት ላይ ይሰራል። በብሮሸር ለህብረተሰቡ እንዲደርስ ይደረጋል። ስለዚህ አሁን አዋኪ ድርጊት ላይ ነው ሌሎች የደም መተላለፍ ላይ ግንዛቤያችን በጣም አጠንክረን መስራት አለብን። ባለሻ አካላት ጋር ቀዳቀደናል ተፈራርመናልም ጭምር እንደዚህ አይነት ነገሮች በተቆማን በማናቸውም ሲመጡት ቅድም ያልኩ ፖሊስ ደም የመድኃኒት ቁጥጥርና ንግድ ቢሮ በጋራ ይህን ስራ ይሰራሉ። ስለዚህ ህብረተሰቡ ጋር መድረስ ነው። በተቻለ መጠን የምትቀጣውን አካል ለመቀነስ ጥረት ይደረጋል። ህጉ ግን አጠናክረን መሄድ አለብን። ሞረሱም መቅጣቱም ይቀጥላል። ግን ከዛ በፊት ግን ግንዛቤ ላይ መስራት አለብን። አምራች ዜጋ ማጣት ማለት ቀላል ነገር አይደለምና በዚህ ደረጃ ሁሉም ህብረተሰብ ክፍል በዚህ ላይ ተረባርቦ መስራት አለበት። ወተም ይባላል በትምህርት ቤቱ ማለት ነው። ከነሱ ጋር በሳምንት በወር አንድ ጊዜ እንገናኝና ተቀናጅተን እዛ ተማሪዎች እንዳይገኙ በስብሰባም በተለያየ ምክንያት እዛ ቦታ ላይ ተገንተን ግንዛቤ እንሰጣለን ማለት ነው። እዛ ላይ ህብረተሰቡም ደግሞ እንደዛ ልጆቻቸው እንደዛ ቦታ እንዳይገኙ ጫት ቤት፣ ሲጋራ የሚጠቀሙ መጠጥ ቤቶች እዛ አካባቢ አጠቃላይ ዙሪያ መጠጥ ቤቶች ናቸው እና ከነሱ ጋር ተነጋግደን ከዛ ቦታ እንዳይገኙ መልእክት እናስተላልፋለን ማለት ነው ለህብረተሰቡ። ትልቁ ነገር አሁን እንግዲህ ይህን ትምህርት ቤት ብቻ ብንወስድ የእኛም ብቻ ብንወስድ በፊት ለፊት በዋና አስፋልት ነው የሚገኘው። በሌላውም በታችኛውም በመስቀለኛ አስፋልት ወደ ሁለት ዋና ዋና መንገዶች የሚገኙበት ትምህርት ቤት ነው። ፊት ለፊት ላይ አዋኪ ነገሮች ነበሩ ዋና አስፋልት ላይ። እነሱ ለመፍታት ከወረዳ አራት ጋር ተነጋግረን አብዛኞቹ ሁሉ ስሩ ከፊት ለፊት ያሉት አልፎ አልፎ ሊስትሮ የሚጠርጉ ያን ያክል የማያውቁ
ሰራተኞች ካልሆኑ በስተቀር አብዛኞቹ ተነስተዋል። ከሱስ የጸዳ በአይምሮ የዳበረ ተፎካካሪ አቋሙ የተስተካከለ መልካም አስተሳሰብ ያለው ትውልድ ማፍራት ከቤተሰቡ አልፎ ያደገበትን አካባቢና ሀገሩን በዓለም ዘንድ የሚያስጠራ በመሆኑ ትውልድ በመልካም ስነ ምግባር ታንጾ ለፍሬ እንዲበቃ ሁላችንም ኃላፊነታችንን እንወጣ። ላብነት ያህል እነዚህን ትምርት ቤቶች አነሳን የሚታዩ ክፍተቶችንም ማሳየናችሁ በተለያዩ ትምርት ቤቶች እንደዚህ አይነት ነገሮች ሊኖሩ ይችላሉና አሁን ተቋቁሞ ስራውን ያከናወነ ካለው የባለድርሻ አካላት ጋር በትብብር በመሆን ነገ የሚያድጉ ልጆችን በንጹህ አምሮ እንዲያድጉ ማድረግ ከሁሉም ዜጋ የሚጠበቅ ነው ብለን መልእክት እናስተላልፋለን። ስራዎችን በጋራ መስራትም ጠቀሜታ አለው። ወደ ተመልካቾቻችን የለቱ የአዲስ ፖሊስ ፕሮግራም ይህንን በመሰለ መልኩ ተጠናቀቀ። ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በመሆን ቆይታ አደረኩኝ። ሳምንት በሌላ ፕሮግራም እንገናኝ። ጤና ይስጥልን። ሰላም ዘብቆማለሁ።